ሰላም ጤና ይስጥልኝ። የምንጊዜ ሚዲያ ቤተሰቦች የመውሊድ በዓልን ለምታከብሩ ሙስሊም ወገኖቻችን እንዲሁም ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮችና የመስቀል በዓልን ለምታከብሩ ወገኖቻችን ሁሉ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እያልን ከምንጊዜ ሚዲያ የሰዓቱ መረጃዎቻችንን ማቅረብ እንጀምራለን። የመስቀልና መውሊድ በዓላት አከባበር የተጋነኑ ዘገባዎች ቱሪስቶችን እያራቁ መሆኑና በድርቅ የሰዎች ሕይወት ማለፉ በመረጃዎቻችን ከተካተቱት ውስጥ ናቸው። እንድትከታተሉ እንጋብዛለሁ። የመስቀል ደመራ በዓል እየተከበረ ነው። የመስቀል ደመራ በዓል በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በመላው ሀገሪቱ በተለያዩ ሃይማኖታዊ ስነ ስርዓቶች መከበር ጀምሯል። በዓሉ በአዲስ አበባ በመስቀል አደባባይ የሃይማኖት አባቶች፣ ምዕመናንና ጥሪ የተደረገላቸው እንግዶች በተገኙበት በተለያዩ ሃይማኖታዊ ስነ ስርዓቶች እየተከበረ ይገኛል። የመስቀል ደመራ በዓል በተባበሩት መንግስታት የትምህርት የባህልና የሳይንስ ድርጅት ዩኔስኮ በማይዳሰስ ቅርስነት መመዝገቡ ይታወሳል። የመውሊድ በዓል እየተከበረ ነው። 1498ኛው የመውሊድ በዓል በእስልምና እምነት ተከታዮች ዘንድ እየተከበረ ይገኛል። በዓሉን በማስመልከት የሀገር መከላከያ ሰራዊት 9 ጊዜ መድፍ ተኩሷል። የመውሊድ በዓል የነቢዩ መሐመድ መልካም ተግባራትን የህይወት መርህ ለማድረግ በማሰብ የሚከበር በዓል ነው። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በሰሜናዊ የአማራ ዞኖች በድርቅ ቢያንስ የ18 ሰዎች ህይወት ማለፉን ባለስልጣናት ተናገሩ። በአማራ ክልል ዋግምራ ብሔረሰብ አስተዳደር እና በሰሜን ጎንደር ዞኖች በተከሰተ ድርቅ ቢያንስ የ18 ሰዎች ህይወት ማለፉን እና በርካቶችም የሞት አደጋ እንደተጋረጠባቸው የአካባቢዎቹ ባለስልጣናት መናገራቸውን ጠቅሶ ቢቢሲ የሚከተለውን ዘግቧል። ባለስልጣናቱ እንደገለጹት ቀድሞ ከነበረው ችግር ጋር ተደማምሮ ሲጠበቅ የነበረው የክረምት ዝናብ ባለመዝነቡ በተከሰተው ድርቅ በሁለቱም ዞኖች ከ10,000 በላይ የዳልጋና የጋማ ከብቶች ሞተዋል። በሰሜን ጎንደር ውስጥ የሚገኘው ጃናሞራ ወረዳ አስተዳዳሪ የሆኑት ሸጋው ተሰማ በወረዳው በተከሰተው ድርቅ የ16 ሰዎች ህይወት ማለፉን ተናግረዋል። ከሟቾቹ መካከልም አብዛኞቹ ሴቶችና አረጋውያን መሆናቸውን ገልጸዋል። አርሶ አደሮቹ ተስፋ ቆርጠዋል። እስካሁን ድረስ ወደ 4,000 የሚደርሱ አርሶ አደሮች የሄዱበት አልታወቀም። ስንንቀሳቀስ ቤታቸው ተዘግቶ ነው የምናገኘው። በአካባቢው ያሉት ነዋሪዎችም መንግስት በአፋጣኝ እንዲደርስላቸው ተማጽነዋል ብለዋል። አተትን ጨምሮ በአካባቢው ወረርሽኞች በስፋት መከሰታቸውን አስተዳዳሪው ገልጸዋል። ከዚህም በተጨማሪ በድርቁ ሳቢያ ከ7,500 በላይ የዳልጋና የጋማ ከብቶች መሞታቸውን፣ የተረፉትም የደከሙና ለገበያ እንኳን መቅረብ የሚችሉ አለመሆናቸውን ተናግረዋል። ለሚመለከታቸው አካላት ብናሳውቅም ምላሽ አላገኘንም። ለበሽታ የተጋለጡት ሰዎችም መድኃኒት ማቅረብ አልተቻለም ብለዋል። በወረዳው ካለፈው ዓመት ጀምሮ በተደጋጋሚ ድርቅ አጋጥሞ እንደነበር የሚያስታውሱት አስተዳዳሪው ባለፈው ክረምት በወረዳው ውስጥ ከሚገኙት 38 ቀበሌዎች ውስጥ በ13ቱ ጭራሽኑ ዝናብ እንዳልነበረ ተናግረዋል። በእነዚህ ቀበሌዎች ወደ 57,000 የሚጠጉ ሰዎች እንደሚኖሩ ይገመታል። በአጠቃላይ በወረዳው ከ230,000 በላይ ህዝብ የሚኖር ሲሆን ከእነዚህ መካከል ከ128,000 በላይ የሚሆኑት ቀድሞውንም የምግብ ዋስትና ችግር የነበረባቸው ናቸው። አስተዳዳሪው ጨምረውም በዞኑ የሚገኘው የጠለምት ወረዳም በድርቅ መጠቃቱን እንደሚያውቁም ተናግረዋል። አጎራባች በሆነው የዋግምራ ብሔረሰብ አስተዳደር ዞን ውስጥ በሚገኙ 3 ወረዳዎች ውስጥም ባለፈው ዓመት ዝናብ ባለመዝነቡ ከፍተኛ የሆነ የሰዎችና የእንስሳት ሞት መከሰቱ ተነግሯል። በዞኑ አስከፊ ድርቅ የተከሰተበት የሰሃላ ሰየምት ወረዳ አስተዳዳሪ የሆኑት ሲሳይ ብሩ እንደተናገሩት እስካሁን በረሃብ ምክንያት ቢያንስ የሁለት ሰዎች ህይወት ያለፈ ሲሆን የሞት አደጋ የተጋረጠባቸው በርካቶች ናቸው። በአካባቢዎቹ ከመንግስትም ሆነ ከእርዳታ ድርጅቶች የሚቀርብ ምንም አይነት እርዳታ አለመኖሩንም ባለስልጣናቱ ተናግረዋል። እርዳታ የሚያቀርቡ ዓለም አቀፍ ድርጅቶች የሰሜኑን ጦርነት ተከትሎ እርዳታው በትግራይ ክልል ከታለመለት ዓላማ ውጪ ውሏል በሚል በኢትዮጵያ የሚያደርጉትን ድጋፍ ማቋረጣቸውን ሰኔ ወር መጀመሪያ ላይ ማስታወቃቸው ይታወሳል።
የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በኢትዮጵያ አቋርጦት የነበረውን የምግብ እርዳታ ሊያስቀጥል እንደሚችል ሰኔ ወር ላይ ተጠቁሞ የነበረ ቢሆንም እስካሁን አልጀመረም። በዚህ ምክንያት ጥቃትና ግጭትን ሸሽተው በጊዜያዊ መጠለያ የሚገኙ ተፈናቃዮችና በድርቅ የተጎዱ አካባቢዎች የሚኖሩና ቀድሞውኑም እርዳታ ጠባቂ የሆኑ ሰዎች ህይወታቸው አደጋ ላይ ወድቋል። የሳህላ ሰለምት ወረዳ አስተዳዳሪ እንዳሉት በወረዳው ዝናብ ባለመዝነቡ 60 ሺህ ሄክታር መሬት ላይ የተዘራ ሰብልም ወድሟል። ማህበረሰቡ የሚላስ የሚቀመስ የለውም ያሉት አስተዳዳሪው ከዚህ በፊትም ከእጅ ወዳፍ የሆነ ኑሮ የገፉ የነበሩ ነዋሪዎቹ ለረሃብ ተጋልጠዋል ብለዋል። ከ4000 በላይ የሚሆኑ የቤት እንስሳትም ሞተዋል። ከዚህ በፊት ድርቅ አጋጥሞ ቢያውቅም ቢያንስ ለእንስሳት የሚሆን መኖ ይገኝ ነበር። አሁን ግን ለሰውም ለእንስሳትም አስኪ የሆነ ድርቅ ነው የተከሰተው ብለዋል። እንደ አቶ ሲሳይ ከሆነ በወረዳው ከ50000 በላይ ሰዎች ይኖራሉ። ከእነዚህ መካከል 46000 የሚሆኑት ዘላቂ ድጋፍ የሚሹ ሲሆን ከ20000 በላይ የሚሆኑት አስቸኳይ እርዳታ የሚያስፈልጋቸው ናቸው። እናቶች፣ አረጋውያንና ህጻናት ለከፋ ረሃብ ተጋልጠዋል። በተለያዩ ወረርሽኞችም እየተሰቃዩ ነው ብለዋል። አሁን ላይ በአካባቢው የጸጥታ ችግር እንደሌለ የገለጹት አስተዳዳሪው በሰሜኑ ጦርነት ወቅት ይቀርብ የነበረው የአስቸኳይ ጊዜ እርዳታ ከተቋረጠ በኋላ ምንም የሚቀርብ እርዳታ እንደሌለ ተናግረዋል። ለሚመለከታቸው አካላት ሪፖርት ብናደርግም ያገኘነው ምላሽ የለም ብለዋል። በዚህ ምክንያት በርካቶች በረሃብ ይሞታሉ ብለው ስጋት እንዳላቸውም ገልጸዋል። የዞኑ ኮሚኒኬሽን ኃላፊ አቶ ከፍ ያለው ደባሽ በዞኑ ውስጥ በሚገኙ ሳህላ፣ ሰየምት፣ ዝቋላና አበርገሌ በሚባሉ ወረዳዎች ውስጥ ድርቅ መከሰቱን ለቢቢሲ አረጋግጠው በሳህላ ሰየምት ወረዳ የተከሰተው ግን የከፋ ነው ብለዋል። ቢቢሲ ባነጋገራቸው ወቅት በወረዳው የወደመውን ሰብል እየጎበኙና ነዋሪዎችን እያነጋገሩ እንደሆነ የገለጹት ኃላፊው አካባቢው መስከረም ሳይሆን መጋቢት ወር ላይ ያለ ነው የሚመስለው፣ አቧራ ነው የሚታየው፣ ድርቁን ለመግለጽ ከባድ ነው ብለዋል። በዚህ ሳምንት የመንግስት ድጋፍ ካልደረሰ የበርካታ ሰዎች ሕይወት ሊያልፍ እንደሚችልም ስጋታቸውን ገልጸዋል። በኦሮሚያ ክልል ከጸጥታ ችግር ባላነሰ የተጋነኑ ዘገባዎች ቱሪስቶችን እያራቁ እንደሆነ ተጠቆመ። በአዲስ አበባ ስካይላይት ሆቴል በተጀመረው ሶስተኛው ዙር የኦሮሚያ ክልል ቱሪዝም ሳምንት የክልሉ መንግስት የኦሮሚያ ቱሪዝም መዳረሻዎችን ለሀገር ውስጥና ለውጭ ሀገር ጎብኚዎች በማስተዋወቅ ላይ እንደሆነ ገልጿል። በክልሉ በቱሪስት አስጎብኝነት ስራ ላይ የተሰማሩ አካላት በተለይ በክልሉ ምዕራባዊ ክፍል የተባባሱ የጸጥታ ችግሮችና የመሰረተ ልማት እጥረቶች በአካባቢው በርካታ የቱሪስት መስህቦች ላይ የተደራሽነት ችግር እንደፈጠሩና ሀገሪቱንም ጥቅም እያሳጡ እንደሚገኙ ለአሜሪካ ድምፅ ተናግረዋል። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር አቶ ነጋ ወዳጆ በበኩላቸው የጸጥታ ሁኔታውን አስመልክቶ በብዙሃን መገናኛ የሚተላለፉ ዘገባዎች የተጋነኑና ሚዛናዊ አቀራረብ የጎደላቸው እንደሆኑ ጠቅሰው ከጸጥታ ችግሩ ባላነሰ ጎብኚዎችን በማራቅ ሚና እንዳላቸው ተችተዋል። ኮሚሽኑ ቱሪዝምን በራሱ እንደ ሰላም ማስፈኛ ዘዴ በመጠቀም እየሰራ እንደሆነ ያስታወቁት አቶ ነጋ መንግስት የጸጥታ ችግሩን ከመፍታት ባሻገር የክልሉን የቱሪስት መዳረሻዎችና መሰረተ ልማቶች ለማጎልበት ሰፊ መዋለ ንዋይ እያፈሰሰ እንደሆነም አመልክተዋል። ዘገባው የቪኦኤ አማርኛ ነው። የመስከረም 16 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።